ساكا يا سبكتون اللي فكري توعد اللي مودر بسرع اللي من يوتي تساكا يا سبكتون اللي عينو جي ما يايو عندي سوالا جاو تامانيو لبناو جفنو يا لاجاو عينو جي ما يايو عندي سوالا جاو تامانيو لبناو جفنو يا لاجاو دوغلا لما وداد سو لما ودوغلا لما وداد سو قرات دلا دلكو قرات دلا دلكو تسنا نو باند سو جوانتين مرتكو بكبر تسدان جوانتين مرتكو بكبر تسدان اما سكن جمر اما سكن جمر لبي هونو تاما هولون يا فتنا يا ماتنا قلا اوه يا زاري لا ودسو لا عندسو بادلا اوه يا تكتتا قدي بقايل بيزنا اوه يا لرقال السب سبو نرافدك موالنا اوه يا يفتنا تيروجاو يلي جنت لزاو وسن كلت بكا لفكر اندي كزا ازيام ازيام بيي كمال زلقاو قزو سوال لين مالتو شالالا نزو سوال لين مالتو شالالا نزو ተዋጣልኝ መውደር በሰራልኝ ምኞቴ ተሳካ ያሰብኩት ሆነልኝ ፍቅር ተዋጣልኝ መውደር በሰራልኝ ምኞቴ ተሳካ ያሰብኩት ሆነልኝ አይኖቼ ማያዩ አንድ ሰው አላቸው ታማኙ ልቤ ነው ጨፍኖ ያላቸው አይኖቼ ማያዩ አንድ ሰው አላቸው ታማኙ ልቤ ነው ጨፍኖ ያላቸው ለምወደው ገላ ለማወዳድ ሰው ለምወደው ገላ ለማወዳድ ሰው ኮራው ተደላደልኩ ኮራው ተደላደልኩ ተጽናናው ባንድ ሰው ጨዋነትን መረጥኩ በክብር ተሰጠኝ ጨዋነትን መረጥኩ በክብር ተሰጠኝ እመሰገን ጀመር እመሰገን ጀመር ልቤ ሆኖ ታማኝ ፍቅር ከአንድ ሰው ነው ይታወቅ ዳር ከዳር ያ መካሪ ማልሻ እኔው ከኔው ልማር ያ አላህ ያውት መረጥኩት ለፍቅር ያ ምኞት እንደዋዛ እንግዲህ ባንድ ግን ያ የፍጥነት የሩጫው የልጅነት ለዛው وسن كلت بكا لفكر اندي قزا ازيام ازيام بيي كمال زلقا وقزو سوال لين مالتو شالالا نزو سوال لين مالتو شالالا نزو سوال لين مالتو شالالا نزو سوال لين مالتو شالالا نزو
هيمانو تاوك أنا نامسا جنالان يتوكلتشو بإلي مقارات نوم سراوان وداتشو لاتكونا دمو بس ما نولي تاولت لي دمز أرتون مست أتتشلال لاتشو ياك أربتش اللي نسرا دقمو يفانتش بكالن فكر تاوات تالن يميلون سرانو فانتش بكالن قدي ببهراوي تياتر بدمز أوي النت مديوم بتوازواج النت رجما متاجل جلالتش بتالي دقمو يا عببش درارة بلونجي بلونجي ميلو موسيقى قدي قدم سيل يسراتشو بتالي يوم مدركوش ليه سوان دهونتش راسوا بس اتتشو انترفيو مسماتو يالوين لان دسرا كهاجر بو اتتش بات ساعت نبارا قدي يا قدم النازي ماو دراسي هونو عسا يزا قيا لعببش درارة يسات اوالسنو بركاتا موسيقى اوچن لبالا بيتوا قدي سرطال لتالتش لتاماين بيانا مالسنو كان نزيهم مكاكل تامانيو لبي عندهم دمو فكر تواتا لين يتسانيون او هناي مانوت يا قربتون سرا نو اي دببا قد امن نازي ماون سرطولات لبالا بيتو يسراتو سرانو كازي باتر جماري دقمو انتا لج ود جيني ميلو سراو دمو بدن بي تاوك الزمتانيو قداينا الشرورو يتسانيو سراوج لبالا بيتو يسراتو سرانو ايهي فكر تواتا لين يتسانيو سرا دقمو باسرازت اي سماعني عند امتا مهرت لاراتونو ياوتو طالب منو ايهي مالت نو اي دببا همن مالاواتا راسوا فانتش بكالنا سيوم زودي بغارا كاوتو طالب مستنو ايزالني متاتو ازي موزيكا وست فكر تواتا لين يميلو وست هاي مانو ستاكرب عند سنين مسمات يالو هي مندنو ميلو اينو تشي مايو عند سوالاتو تامانيو لبينو ጠፍኑ ያላቸው ተላልች እንግዲህ ባለቤቷ ታማኝ ነው የሰራችሁም ደግሞ ለራስ ወደ ታማኝ በየነ ነው መልካም እድል እንዲሆንልሽ መኛለሁኝ ወረዳኞች ነጥብና አስተያየት እናልፋለን ሰላም ላንቺ ይሁን ሃይማኖት እንዴት ነሽ ዜማስ ምረት ቆንጆ ነገር ነው ያነሳሽው እኛ አንቺ ከማንሳትሽ በፊት ዜማ ደራሲው ነው አይደበበ ሳይሆን አይቀርም ይያለን እየተዋየን ነበርና አይደንቲቲ ምን ነው ነገር አይደለም በድምጽ ላይ በዜማ ድርሰት ላይ እንደዚሁ ከልምድ ይሄ ዜማ እንትና ይደረሰው ይመስላል ይሄ ዜማ እንትና ይባላልና ቴክኒካሊ አይደንቲቲን በዜማ ደራሲዎች ብቻ ሳይሆን ደግሞ በድምጻይ ደግሞ ምን ያህል ስፍራ እንደሚኖር ማየት ጥሩ ነው ይሄ ወዳንቺ ያመራኛል ምክንያቱም ሃይማኖት በባለፈውም ዘውግ መለየት ሚለውን ነገር በደንብ ነግረንሽ ነበር ባለፈውም ስትጫወቺ የጸደኒያን ከዛም ደግሞ ሌላም ተጫውተሻል አሁን ደግሞ የቱ ጋር እንደሆንሽ እ እዚኛው ጋር ነሽ ቆንጆ ነው ቆንጆ ነው አይ መምረጥ ጥሩ ነው ለምንድን ነው የሚያምርብሽ እንድታርፊ ስለሚያስፈልግ ነው አንድ ውድድር ስለሆነ ሳምንቶች ይሄዱ ስለሆነ አንቺ ላይ ዋጋ እንዳስከፍልሽ በመስጋት ነው እዚህ ጋር አሁን ዜማውን ስሰማ ቆንጆ ቀለም የሰማሁበት አለ የመጀመሪያ አዝማች ላይ የታችኛው የሙዚቃ ክፍል ወይም የዜማ ክፍል ኪው መድረስ ያቅተሽ ሰምቻለሁ ሁለተኛው የከብሪጁ በኋላ ያለው ዜማ ደግሞ ቆንጆ ሆኖ ደግሞ ከፍ ያለው ድምጽ ያምራል ከዛ የቀኝት ችግር የሆነ ቦታ ላይ ተፈጠረ እንደገና ደግሞ ላይኛውን መንካት ደግሞ እሱ ጋር አቅቶሽ እንደውም ግጥም ጠፍቶሽ ነው ዞር ብለሽ የነበረው ተዘጋ አዎ ዘውግ መለየት በጣም አሪፍ ነው ለምን መሰለሽ አንድ ሙዚቀኛ እያንሾካሾከም ማሳመን መብቱ ነው በቃ ይሄ እሱ ከሆነ እንደዛ ነው ማለት ነው ስለዚህ ካሁን በኋላ እንደዛ አይነት ታይፕ ካለሽ ይሄኛውን አድምተሽ ስሪ በቃ እሺ የሆነ የሚያምር ክፍል አለው ሁለተኛው አዝማች ከፍ ያለው ላይ ያምራል ግን በዚህ ሬንጅ ውስጥም ከሆነሽ ደግሞ በደንብ ታችኛውንም ላይኛውንም መንካትና ከቅኝት ላለመውጣት መሞከር ቆንጆ ነው በተረፈ ጥሩ ነው እንግዲህ የበለጠ ነገ ደግሞ የተሻለ ነገር ታሰሚናለሽ ብዬ አስባለሁ ነገ ያለሽ ውጤት 9500 እሺ ሃይማኖት ለገጠር ብሩክ የፋንትሽ በቀለን ስራ በጥሩ ራስ መተማመን በጥሩ ጥሞና ነው የተጫወተሽው በደንብ የሚታይ በቃ በራስ ተማመኝ ይታያል እና በጣም ደስ ይላል ኮንፊደንስሽ የምትያቸው ነገሮች ላይ ጥሞናና ረጋ ማለትሽም እሱን ነገሮች በደንብ ደስ የሚል በቃ መድረክ ላይ ሲወጣ ደስ የሚል አይነት ስሜት የሚሰጥ አይነት ፐርፎርመር ይያልኩኝ ያየሁኝ ነበር እንደ ተመልካች እንደ ዳኛ ስመጣ ደግሞ ምርጫው ላይ ጥያቄ ፈጠረብኝ ምን መሰለሽ
እዚ ምርጫ ላይ ምንድነው ካንቺ ሃይማኖትን በደንብ የሚገልጻት የቱ ፓርት ነው ምንድነው መታሳየን አሁን እዚ ውድድር ላይ ድምጻያን ውድድር ሲባል አንድ ዘፋኝ ይመጣል አንድ ድምጻ ይመጣል ወይ በጣም የሚያምር ድምጽ ካለሩን ያሳያል ወይ ላይታች ማለቱን ያሳያል ወይ ደግሞ ሲምፕል በሆነች ትንሽ ዜማ ላይ እንዴት ውብ አድርጎ ኤክስፕረስ ማድረጉን እንዴት እንደሚገልጽ ያሳያል የሆነ የሚገዛ ነገር ያሳያል ሆነም ቀረ ሁሉም የተለያየ አይነት ውበት አለው አርት ውስጥ ያለ ሰውና እኔ ግራ ይገባኝ ያንቺ የትኛው ቦታ ላይ ነው የተለየውን የሃይማኖት ነገርን የምናየው ቀጥ ያለ ዜማ ነው ወይስ የጥፋት ያለበት ውጣ ውረድ ያለበት ወይስ ሲምፕል የሆነ እንዴት ያለ ነገር ነው የሚለውን ስቲል በቃ ትንሽ እንትን አደረገኝ ግራ አጋባኝና ምርጫው ደግሞ ያንን ነገር ካንቺ በጣም የተዋበ ያንቺን የተለየ ነገር የማይበት ደግሞ ሆኖ አላገኘውትምና ምርጫሽ ላይ ማሰብ ይኖርብሻል እንዳልኩሽ ደግሞ ያንቺ ሃይማኖትን የሚገልጻት በጣም የተለየው የድምጽ አጠቃቀሟ ወይ ውበቷ ምንድነው የሚለው ላይ በታስቢ በያስባለው 9500 ሃይማኖት እንዴት ነሽ? ዛሬ በጣም ስላንቺ ማውራት ካለብን በራስ መተማመንሽ በጣም ተሻሽሏል ስትፈሪ ነበር ከብዙ ኤክስፒሪየንስ በኋላ ግን እንዴት እንደሚፈራ አይገባኝም እኔ እንግዲህ ምናልባት አንዱ የውድድር የሚለው ሐሳብ የሚፈጥረው ስሜት ሊሆን ይችላል ከዛ ደግሞ ዛሬ ስትዘፍኝ ነጻነትሽ በጣም ግሩም ነበር ልክ የውድድር መድረክ ሳይሆን ኢንተርቴይን የሚደረግበት አይነት መድረክ ላይ እንዳለሽ አይነት ስሜት ነው እሱ በጣም በጣም ጥሩ ነገር ነው ነገሮችን በደንብ ኮንትሮል አድርገሽ እንድትዘፍኚ እንድታዜሚ ይረዳሻልና ይሄ ፍርሃቱ ምንም ዛሬ አለመኖሩ በጣም ጥሩ ነው ወይም ኖሮም ከሆነ ደግሞ ደብቀሽም ከሆነ በጣም ጥሩ ነው ማለት ነው እንደሱ መታሰብ አለበት ብዙ ሐሳቦች ተነስተዋል እኔ ትንሽ መጨመርልሽ ነገር ምንድነው የመረጥሽው ኪ ያረፍሽበት ኪ ሜጀሩ በጣም ጥሩ ነው ሚስማማ ነው ግን እንደዛ ሆኖ ደግሞ ወደ ላይ በጣም የሚወጡ የዜማ ክፍሎችና በጣም ወደ ታች ላይ ያለው ደግሞ ስትቸገሪ ነበር አሁን ወደ ታች ያለውን ኤግዛክትሊ ለማረፍ ፒቹ ላይ ኤግዛክትሊ እርግጥ አርጎ ለማረፍ ስትቸገሪ ነበር ወደ ላይ ያለው ጋር ደግሞ ትንሽ በጉልበትና በትንሽ ጭንቀት ኖሮት ነው ወደ ላይ ያሉት እነዚህ የዜማ ክፍሎች ስትደሻቸው የነበረው ስለዚህ ግማሽ ብትወርጂ ብዬ ሳስብ ከታች ያለው ደግሞ እንደገና ከዚህ በታች በጣም ሊወርድና ሊባላሽ ነው ግማሽ ብትወጪም እንደገና የላኛው በጣም ሊከብድሽ ነው ላይሆን ነው የታችኛው ሲስተካከል የላኛው ይበላሻል የላኛው ሲበላሽ የታች ሲስተካከል ደግሞ የታችኛው ይበላሻል ስለዚህ ኪው ትክክል ላይ ተመረጠው ማለት ነው ግን ይሄ ምንድነው የሚያሳየው የሙዚቃው ሬንጅ ካንቺ የፈጥሮ ድምጽ ሬንጅ ውጪ ነው ማለት ነው ስለዚህ ሙዚቃው ያንቺ አይደለም ማለት እንደዛ ነው የሚባለው አይደለም ምክንያቱም ያንቺ ሬንጅ እና ዜማው የተሰራበት ሬንጅ ይራራቃል ባይራራቅ ኖሮ ትደርሽበት ነበር አሁን የሜጀር ችግር ቢሆን ኖሮ ግማሽ ብንጨምር ግማሽ ብንቀንስ ይስተካከላል አሁን ግን እሱን በማድረግ አይስተካከልም ስለዚህ ይሄ ዜማ ያንቺ አይደለም ማለት ነው ለምን ሬንጅሽን ስለማይጠቃለል ስለዚህ አንድ እሱ ባይሆን እኔ ምርጫሽ በጣም ጥሩ ነው በያስብ ነበር ብዙ ሐሳብ ስለተነሳ ነጥብ ብቻ ልናገር 9500